ስሜ ጌታቸው ዓለም ነው ይባላል። የጎንደር ዩኒቨርሲቲ የኢንጂነሪንግ ተማሪ ነኝ። ያው በሰራዋቸው ስራዎች ያገኘሁት እውቅናና ሽልማት አለ። በአውቶማቲክ ሌዘር ሴኩሪቲ ሲስተም ከአእምሯዊ ንብረት ጽህፈት ቤት የፓተንት አለኝ። የሳይንስና ቴክኖሎጂ ሚኒስቴር ደግሞ የ2006 የሂሳብና የሳይንስ ትምህርቶች የብር ሜዳሊያና የምስክር ወረቀት ተሸላሚ ነኝ። በ2005 ደግሞ በአማራ ክልል በተደረገ ውድድር አንደኛ ደረጃ ወጥቻለሁ። አማራ ክልል ላይ የተሸለምኩባቸው ፈጠራዎች አንደኛው የሴኩሪቲ ሲስተም ነው። ሁለተኛው ላይን ፎሎዊንግ ሮቦት፣ አራተኛው የትራፊክ ላይት፣ አምስተኛ በማንጨብጨብ ብቻ እስከ አራት የሚደርሱ የቤት እቃዎችን ማዘዝ የሚያስችል መሳሪያ ነው። አምስተኛው ሲመሽ ራሱ ያበራል፣ ሲነጋ ደግሞ ራሱ የመንገድ መብራቶችን የአትክልት መብራቶችን ያለ ሰው ለመቆጣጠር የሚያስችል መሳሪያ ነው። አምስተኛው ይሄ የምታዩት የ3D ፖዚሽኒንግ ሲስተም ነው። ያው በ3D ከቤት ያሉ ሰዎችን ጌም ለመጫወት የሚያስችለን መሳሪያ ነው። ፎቶ ካሜራም ነበረ፣ የኤፍኤም ትራንስሚተርም አለ። እነዚህን ሰርቼ ያው በአማራ ክልል አንደኛ ወጥቼ ተሸልም ያለው ማለት ነው። የፈጠራ ስራ የጀመርኩት ያው በሂደት ነው ወደዚህ ደረጃ የደረስኩት። መጀመሪያ 6ኛና 7ኛ ክፍል አካባቢ ላይ ያው ቤተሰቦች ያላቸው አመለካከት ጋራጅ እንድገባ አድርገውኛል። አሁን ጋራጅ ብዙ ጊዜ የጋራጅ ሰራተኛ ይናቃለኝ ስራው፣ ያንን እኛን አስገብተው ሙያው እንድንለምድ አደረጉና ከዛ ጋራጅ የሚመጡ እቃዎች የመበየጃ መጠቅለል፣ ግራይንደር ሲበላሽ ድሪሎችን ምናምን መጠገን። ከዛ በኋላ ገብረ መስቀል የሚባል አንድ ትልቅ ልጅ አለ፣ ጓደኛዬ ነው። እሱ የኤሌክትሮኒክስ ጥገና አስተማሪ፣ ቴሌቪዥን፣ ዲቪዲ፣ ሞባይል ምናምን እነሱን ጠግኜ በደንብ መጠገን ከቻልኩ በኋላ ያው እነዛን እያየው ደግሞ እቃዎችን ሙሉ ለሙሉ ማወቅ ስችል ወደ ፈጠራ ስራ ገባው ማለት ነው። ለምን እኛ አሁን ግዴታ ሁሌም ጠጋኝ ሆነን መቅረስ ስለሌለብን ወደ ፈጠራ ስራ ለኛም ተጨማሪ የገቢ ምንጭ ወደሚፈጥሩልን ነገሮች እያሳደግኩት መጣውና ያው ወደ ኤሌክትሮኒክስ ፈጠራዎች ያው መካኒካልም አለኝ፣ ግን ብዛቱ የኔ ኤሌክትሮኒክስ ፈጠራዎች ናቸው። ፈጠራው እንግዲህ እንዲህ እያደገ ነው የመጣ። አሁንም ለወደፊቱም ተጨማሪ ለሀገር የሚጠቅሙ የውጭ ምንዛሬ የሚያስቀሩ በቀላሉ እዚህ ሊሰሩ የሚችሉትን እየሰራን ነው። ራሳችን ሰርኪው ዲዛይን ማድረግ ጀምረናል። ሶፍትዌር ዲቨሎፕ አድርገን ይህን 3D ፖዚሽኒንግ ሰርተነዋል። ብዛቶች አሁን ከዚህ ያሉ ስራዎች በሶፍትዌር ነው የሚሰሩት፣ በሲ ላንጉጅ ማለት ነው። እነዚህ አሁን የሰሯቸው ስራዎች ከአሁን በፊት ከተሰሩት ለየት የሚያደርጋቸው አንደኛ ኢትዮጵያ ውስጥ ያልተሰሩ መሆናቸው። ኢትዮጵያ ውስጥ ስላለመሰራታቸው ደግሞ የአእምሯዊ ንብረት ጽህፈት ቤት ማረጋገጫ ሰጥቶኛል። ያልተሰሩ መሆናቸው እና ደግሞ የስራዎቹ አንደኛ ከዜሮ ነው። ከዚህ ዲዛይን ተደርጎ የሚሰሩ ሰርኪዩታቸው ዲዛይን ይደረጋል። ሰርኪዩታቸው ዲዛይን ተደርጎ እንደገና በሶፍትዌር የሚሰሩት የራሳቸው ሶፍትዌር ይሰራላቸዋል። አናሎግ ዝም ብለው በራሳቸው ሎጂክ የሚሰሩት የራሳቸው ሎጂክ ተሰርቶላቸው በሰርኪዩታቸው ብቻ የሚሰሩት ያው በሰርኪዩታቸው ይሰራል። እና ልዩነታቸው ይሄ ነው። አንደኛ ኢትዮጵያ ውስጥ ሰርኪዩት ዲዛይን አድርጎ ፒሲቪ ላይአውቱን ሰርቶ ፒሲቪ ፕሪንት አድርጎ ምናምን የሚሰራ እስካሁን የለም። ከውጭ የሚመጡትን እቃዎችን እንዳለ ወይም ራሱ የሚሰራ ያንን ስራ የሚሰራውን መገጣጠም ነው አሁን ኢትዮጵያ ውስጥ እየተሰራ ያለው። እነዚህ ግን ከዜሮ ነው የሚሰሩ። እያንዳንዱ ኮምፖነንቶች ተለቅመው ነው የሚሰሩ። አዲስ አበባ የሚመጣውን የትራፊክ ላይት ማዘዝ የሚችል ሶፍትዌር ያለው ትራፊክ ላይት ነው የሚሰራው። አትሜጋ 328 ፒ የሚባል ፕሮሰሰር አለው። የፕሮሰሰር በሲ ላንጉጅ አርዲኖ የሚባል ፕሮግራመር አለ። በዛ ፕሮግራም ተደርጎ ሎጂኩ ይጫናል።
በዛ ሎጂክ መሰረት ይሄን ትራፊክ ላይ ተያዟል። አሁን እነዚህ ደቂቃዎችን ኢንተርቫሎችን መጨመር መቀነስ ይችላል። ካሁን በፊት ከሚሰሩት አሁን ትራፊክ ላይት ቢጫው ሲጠፋ ወደ ቀዩ ሲሸጋገር ባንዴ ነው የሚጠፋ። ይሄ ግን ብሊንክ አርጎ ሁለት ጊዜ ነው የሚጠፋ። ለምን አሁን ትራፊክ ላይት ጥሰው ሚገዋሉ ከመቸኮላቸው ቶሎ አሁን የሚጠፋ ይመስላል። እና ያንን የሚያስቀር የትራፊክ ላይት ነው። አንዳንድ የጨመርኩበት ነገር አለ እና ወጪም የለውም። አንዴ ፕሮግራም ከተደረገ እስከ 10000 ጊዜ ደጋግመን ፕሮግራም ማድረግ እንችላለን። አሁን ለኛ ለማየት እንድመቸነ በየ 5 ሰከንዱ በየ 1 ሰከንዱ እንደዚህ ይላያል። የሁሉም ኢንተርቫሎቹ በዛ ኢንተርቫል ነው ፕሮግራም የተደረገው። ይሄን እንደ መኪናው ደንስቲ ማስፋትም ማሳነስም ይቻላል። የቆይታውን ጊዜ በርቶ የሚቆይበትን ጊዜ ማለት ነው። ምን ይቀራል? ካስከረን ወደላ ፕሮግራም ነው። ጊዜው መጨመር መቀነስ ይቻላል። ባለስልጣን መጥቶ መንገድ መዝጋት ያስፈልግ ባል ቢሆን እናም በኮምፒውተር ነው የምንቆጣጠረው። አልኮል ብሪዛላይዘር ነው የሚሏት ነጮች ምንድነው? በአልኮልም በትንፋሽ ብቻ የምትለይልን መሳሪያ ነች። እቺ መሳሪያ እስካሁን ያው ኢትዮጵያ ውስጥ በትንሽ ትራፊኮች ላይ ነው ያለች። በጣም በስፋት አንገለገልበትም። ጠጦ የሚነዱ ሹፌሮች በጣም አደጋ ያስከሰቱ ነው ያሉ። ይሄ ምንድነው? እንዴት ነው የሚሰራው? ያ አትሜጋ 328 የሚባለው ፕሮሰሰር አለው። ለጣም መልቲፋንክሽናል የሆነ ፕሮሰሰር ነው ይሄ ፕሮሰሰር። አሁንም ፕሮግራም ይደረጋል በዛ መሰረት። ማይክሮ ሴንሰር የሚባል ሴንሰር አለ። ይሄ አልኮል ሴንሰር ማይክሮፎን ነው የሚመስል፣ ግን ባዝ ነው ሴንስ የሚያገው። እነዚህ ተቀጣጣይ የሆኑ አልኮልን ተቀጣጣይ ስለሆነ ነው በዚህ ሴንስ የሚያገው። ሰዎቹ መጠጥ ጠጧል የተባለው ሰውዬ መጥቶ ከዚህ ስተነፍስበት በጣም ከጠጣ ቀይ ያበራል፣ መካከለኛ ከሆነ ቢጫ፣ ካልጠጣ ደግሞ አረንጓዴ ያበራልናል ማለት ነው። እና እንዴት ነው አሁን ይሄ ካሁን በፊት ውጭ ሀገር ሲመጣ 37000 ብር ነው የሚፈጀው። እና በጣም ውድ መሳሪያ ነው። ይሄን ግን እዚሁ በአገራችን እዚሁ ተሰርቷል። እንግዲህ ያው የኛን እዚሁ ዋላ መገልገል ነው ያለብን። ይሄን አሁን ወደ ኤልሲዲ ስክሪን ጨምረን ዲጂታል ሆኖ ከፕላስቲክ ፋብሪካዎችም ተነጋግረን የፕላስቲክ ከቨር ተሰርቶለት እያንዳንዱ ትራፊክ እንደ ፊሽካው እንዲይዘው ያው የማረግ እንቅስቃሴ ጀምረናል ከትራንስፖርት ሚኒስቴሮች ጋር። ይሄኛው ደግሞ በማንጨብጨብ ብቻ የሚሰራ መሳሪያ ነው። የኤሌክትሮኒክስ እቃዎችን ቴሌቪዥን፣ አምፖል፣ ፋን የመሳሰሉትን በማንጨብጨብ ብቻ የምንቆጣጠርበት ነው። አሁን ይሄ እንዴት እንደሚሰራ በተግባር ማየት እንችላለን። አሁን ስናንጨብጭ ይበራል፣ ስናንጨብጭ ይጠፋል ማለት ነው። ይችኛዋ ደግሞ ላይን ፎሎዊንግ ሮቦት ነች። ይች ሮቦት ምንድነው ለወደፊቱ መኪኖቻችን በዚህ ፕሪንሲፕል መሰረት ሰው አልባ ያለ ሹፌር ይንቀሳቀሳሉ ማለት ነው። እንዴት ነው የሚሰራው ይሄ? ከዚህ አራት አይነት ሴንሰሮች አሉት። አልትራሶኒክ አለው፣ ኢንፍራሬድ ሴንሰሮች አሉት፣ ማይክሮዌቭ ሴንሰር ያጋል። እነዛን ሴንሰሮች በመጠቀም ጥቁሩን አስፋልት ይለይልናል። ገደል ካለ ማይክሮዌቭ እየላከ ተንጸባርቆ የሚመለሰውን የማይክሮዌቭ ሲግናል ዲቴክት ያጋል። እንደገና ኢንፍራሬዱን ደግሞ ሰው ከፊቱ ሲቆምበት ከሰው ልክ እንደ ገደል ማሚቶ ተንጸባርቆ ከሰው የሚመለሰውን ሲግናል ዲቴክት አድርጎ ከዚህ ፕሮሰሰር አለው። አትሜጋ 32 የሚባል ፕሮሰሰር ነው። የሰርቲቱ ነው አትሜጋ ሰርቲቱ የሚባል ያ ፕሮሰሰር። አሁንም ፕሮግራም ይደረጋል። ያ ፕሮግራም ከዚህ ሞተር ድራይቨር አለው። ይሄ ሞተር ድራይቨር ምንድን ነው የሚጠቀመው? ሞተር ለየት ያለ ሞተር ነው። እስካሁን ከምናውቃቸው እንደ ዲሲ ሞተር አይደለም። ይሄ በፒደብሊውኤም ነው የሚሰራ። 3 ፒኖች ነው ያሉት። ዲጂታል ሲግናል ሲያገኝ ነው የሚንቀሳቀሰው፣ ወደፊትም ወደ ኋላ የሚንቀሳቀሰው ማለት ነው እንጂ በአምስት ቮልት ብቻ አይንቀሳቀስም። ይሄ ሞተር ማን ነው የሚያዘው? ይሄ ፕሮሰሰር ነው። አሁን ከዚህ እቺ የምትጠቀሙ ትንሽ ኮምፒውተር ማለት ነው እዚህ ያላት እሷ ራሷ የተጫነችው ማለት እና በዛ አማካኝነት ወደፊት መድ ካለበት ወደፊት ይላል። ገደል ሲሆን በዛ ሲግናል አማካኝነት ይቆማል። አሁን ምን አይነት ችግር ያቃልልናል? እንግዲህ ሰው ካልገጨ፣ ገደል ካልገባ፣ መንገዱን ስቶ ካልሄደ ይሄ መኪና ለወደፊቱ ሲሰራ ያው የትራፊክ አደጋን ይቀርፍልናል ማለት ነው። ይሄን ደግሞ ነጮች የሰሩት አሁን ከአመት በፊት አካባቢ ነው ይሄን ፕሮጀክት የሰሩት። እኔ ደግሞ እችን ለመስራት ቢያንስ ወደ 2 አመት ፈጅታብኛች። በጣም ከበድ ያለ ቴክኖሎጂ ነው ያላት እች ሮቦቷ እንደምናያት። ታባብ ነው
ይሄኛው ፕሮጀክት የ3D ፖዚሽኒንግ ይባላል። ይሄ ተቀመጣው በሁለት መልኩ እንገለገልበት እንችላለን። በዚሁ ሳይዝ ለጌም መጫዎች እንጠቀምበታለን። አሁን ለምሳሌ የቴምፕል ራንን ብን ገና በጃቫስክሪፕት የተሰራ ነው ጌሙ። ያ ካለቀ በኋላ ጌም በዚህ መጫዎች እንችላለን። ከኮምፒውተር ንክኪ ውጭ እጃችን ከዚህ አስገብተን ወደታች ወይም ወደ ጎን ጌሙ መዝለል ሲፈልግ ሰውየው እየሮጠ እጃችን ወደ ላይ ነው የምናገው። ወደ ጎን ማረክ ሲፈልግ ሳነካ ወደ ጎን አጋል ወደ ቀኝ እናጋለን ማለት ነው። ይሄ ሌላ ደግሞ አላማው ምንድነው? ዋናው እነዚህ ሙዚየሞች ላይ እና የተለያዩ ቦታዎች ላይ ይሄን ፕሌት እንገጥምበታለን። ይሄ ፕሌት ምንድነው ጥቅሙ? ቆርቆሮ ነው፣ ኖርማል ቆርቆሮ ነው። ከዚህ ቻርጅ ይኖራል። የካፓሲታንስ አለ፣ የእጃችን ኤሌክትሮስታቲክ ቻርጅ አለ፣ የዚህም የራሱ የሚመጣለት ቻርጅ አለ። ያ የሁለታችን ካፓሲታንስ ነው ሴንስ እያደረገ በሶስቱ ማቅጣጫ ያለውን አቨሬጅ ያዘ ያለበትን ፖዚሽን ነግረናል ማለት ነው። እና ሙዚየሞች ላይ ከተለጠፈ ይሄ መሳሪያ እንትን ማለት እንችላለን፣ ሰዎች ያሉበትን ቦታ በ3D ሌባን ቢገባ በ3D አለ ካሜራ መጠቀም እንችላለን ማለት ሰውየው ያለበትን ቦታ ማወቅ እንችላለን በ3D ፖዚሽን። ከዚህ የምናያት እቺ ቢጫዋና ቀዩ የኔን የእጅ ፖዚሽን ተከትለው ወደ ታች ወይም ወደ ላይ ይሄዳሉ፣ ወደ ጎንም ይሄዳሉ፣ በሶስቱ ማቅጣጫ በሶስት ዳይሜንሽን ይሄዳሉ ማለት ነው። ያው እንደምታዩት ከዚህ ላይ የኔን እጅ ነው ትራክ የሚያገው። ይሄ እንዴት ነው የሚሰራው? እናች ፕሮጀክት በጣም ቀላል ወጪ ብዙ ነገር መቆጣጠር የምታስችል አዲስ ቴክኖሎጂ እስካሁን ያላየነው አይነት ቴክኖሎጂ ነው። የ3D ፖዚሽኒንግ እስካሁን የለም፣ አይተነው አናውቅም። በ2D ነው ፖዚሽን የምናየው ወይ ደግሞ በካሜራ ፖዚሽኑን እንትን የምንለው። ሁለተኛ ደግሞ ቴክኖሎጂው ቀላልነቱ ምንድን ነው? አካል ጉዳተኞች ጌም መጫወት ይችላሉ። ለምን ግዴታ ኮምፒውተር መንካት አይጠበቅባቸውም? እዚህ እጃቸውን በማስገባት ሳይነኩ ከዚህ ጋር ምንም ንክኪ ሳይኖራቸው ጌም መጫወት ይችላሉ ማለት ነው። እችኛዋ ገበያ ላይ የዋለችው ፕሮጀክት ነች። እቺ ፕሮጀክት እንዴት ነው? ዋናው አላማዋን ቅድም ተናግሬዋለሁ። ሲመሽ ራሷ የምትበራ ነች። እቺ አሁን የግቢ በር ላይ ከአጥሮች ላይ የአትክልት ቦታዎች ላይ እንገጥመውን ያለ ሰው ቁጥጥር ራሱ ሲመሽ ይበራልናል። አሁን ይህ ጨለማ አረኩት፣ እችን ሴንሰሯን ስሸፍነው ማለት ጨለማ ሲሆን ይበራል፣ እንደገና ቀን ሲሆን ይጠፋልናል ማለት። አሁን እቺ በጣም በርካሽ ዋጋ ነው የምትሸጠው። በማንኛውም ዲዛይን ደግሞ ይሄ ሰው በሚፈልገው ዲዛይን ያው መስራት ይቻላል፣ እየሰራንም ነው። አሁን ያው እችን መብራት በትልቁ እንድሰራለት በብዛት ከአንድ የሀገራችን ፋብሪካ ጋር ያው ውል ወስደን ስራው ተጀምሯል ማለት በብዛት ለመስራት እና ያው ወደ ገበያ ላይ የዋለ ፕሮጀክት ነው ማለት። የፈጠራዎች ሀሳቦች ብዙ ጊዜ የሚፈልቁት እንዴት ነው? ያው ምንጊዜም ከችግራችን ነው የምንነሳው ሀሳብን ለማፍለቅ። አሁን እነዚህ የምታያቸው ፕሮጀክቶች ብዙ ጊዜ አሁን እኔ የሰራኋቸው ከትራፊክ ጋር የተገናኙ ናቸው። ለምን እኔ የማየው ነገር ብዙ ጊዜ አደጋ ምንድነው? የትራፊክ አደጋ ነው ብዙ ሰውን እየጨረሰ ያለ ማለት ነው። በአብዛኛው ወደ ሶስት ፕሮጀክቶች ከትራፊክ ጋር የተገናኙ ናቸው እና ከችግር ነው የምነሳው። ምንድነው በጣም ለሀገራችን አስጊ የሆነው ነገር ምንድነው? የትራፊክ ከሆነ የትራፊክ ይሰራል። በቃ ችግሬን እያየሁ ነው የምሰራው። ከነዚህ ውጭ ሰርቻቸዋለሁ የምለው ማግሊቭ ትሬን የሚሉት አለ እነሱ ነጮች። ያን አሁን ጀርመኖች የሰሩት ተንሳፎ የሚሄደው ባቡር ማለት ነው። ያንን ሰርቻለሁ። ያው በስሪፌዝ ነው የሚሰራው። ያን ሪቮልቪንግ ፊልድ በመፍጠር እስከ 6000 ሜትር በደቂቃ መሄድ የሚችል ማለት ነው። በደቂቃ 6000 ሜትሮች መሄድ የሚችል ከዛ በላይ ማድረግ ይቻላል ፍሪኩዌንሲውን በመጨመር። ያንን ባቡር ሰርቻለሁ። ኤሌክትሮ ማይክሮስኮፕ አለ የሰራሁትን
ያንንም እንደዛው ሰልፌዝ ነው የሚፈልገው። ኤሌክትሮማይክሮስኮፕ ኢትዮጵያ ውስጥ በጣም በሚሊዮኖች ነው የሚገባው ኢትዮጵያ ውስጥ። እኔ ደግሞ በ20 ሺህ ብር በማይሞላ ወጪ ያንን ኤሌክትሮማይክሮስኮፕ ሰርቻለሁ። ባዮጋዝ አንደኛ ሚቴን ስለሆነ እንተን የለውም አየር ብክለት የለውም። ብዛቱ ሃይድሮጅን ነው የሚሸፍነው። ያነ ለገጠሩ ህብረተሰብ የኤሌክትሪክ ለማመንጨት አንደኛ ለነዳጅ ወጪ አይኖርባቸውም፣ ሁለተኛ ደግሞ ለነሱ ለጤንነታቸው ከጭስ ተላቀው ቴክኖሎጂን ለመጠቀም ይረዳቸዋል ማለት ነው። ያለ ወጪ አንዴ ጄኔሬተሯን ይገዛሉ። እኔ ሰራውት አለ ሞዴፊክ የሚገጠም ካርቡሬተር አለው የጋዝ ካርቡሬተር ያን ይገጠምላቸዋል። ያንን በመጠቀም የባዮጋዝ ተጠቅሞ ኤሌክትሪክ ማመንጨት ይችላሉ። አሁን ያንን ወደ መኪና ለመቀየር እንቅስቃሴ እየደረገ ነው። ጎንደር ዩኒቨርሲቲ ጋር በመተባበር አንድ መኪና ተመድቦ ያንን መኪና ወደ ባዮጋዝ የሚሰራ እሱን ለመቀየር ጥረት እየደረገ ነው ያለ እና ከዚህ ውጭ ፓተንት ያገኘውበት የሌዘር ሴኩሪቲ ሲስተም አለ። እሱ ሜሴጅ ይልካል። ሁለተኛ ደግሞ የምንሰራበት ቴክኖሎጂ አንደኛ ፓወር ኮንሳፕሽን የለውም፣ ሁለተኛ አኪሬሲ ያለው በጣም እንትን ነው፣ አይሸወድም በትንሽ ነገር። አሁን ለምሳሌ በመንካት የሚሰሩ የሴኩሪቲ አገልግሎቶች አሉ። እነሱ በጓንት ወይም በብርድ ልብስ ምናምን የሚያልፏቸው ነገሮች አሉ። ይሄ ግን አንደኛ በጨረር ነው የሚሰራ፣ ያ ጨረር አይታይም። ያንን ቆርጠው ሲሄዱ ሰዎቹ ወደማይገባቸው ቦታ ሲሄዱ ይጮዋል፣ ቴክስት ሜሴጅ ይልካል። ቴክስት ሜሴጅ የሚልከው በሞባይል ምናምን ሳይሆን አዲስ ቴክኖሎጂ ነው ይሄ። ፕሮሰሰር አለው ጂኤስኤም ሺልድ የሚባል አለ። በዛ ጂኤስኤም ሺልድ አማካኝነት ቴክስት ሜሴጅ ይልካል ማለት ነው። በጣም ለብዙ ሰዎች መላክ ይቻላል፣ ለፖሊስ ጣቢያም በጣም ለባንክ ከሆነ ለባንክ ማናጀር እና ለሰራተኞች። አሁን ለምሳሌ በዘበኛም የመስረቅ እንትን ሊያስከስት ይችላል አደግ። እንደዛም ከሆነ ለባለቤቱም ወይም ለባንኩ ማናጀር ለፖሊስ አካላትም ሜሴጅ ይልካል ማለት በአንዴ በብዛት ማለት። ሜሴጅ ሲልክ ደግሞ ጽሁፍ ነው የሚልከው እንጂ ባዶ ሜሴጅ አይደለም። በሊሚትድ ስዊች የሚሰሩታል ዝም ብሎ እየደጋገመ እየነካ ሜሴጅ ይልካል። ይሄ ግን አንዴ የተጻፈ ሜሴጅ አሉ ያንን ሜሴጅ ይልካል ማለት ነው። እስካሁን እኔን ብዙ ጊዜ የምመጣው ውድድር ላይ ብቻ ነው እኔ እስካሁን የምታየው እንጂ ከውድድር ውጭ ሌላ ገዛ እስካሁን በውድድር ለመታየት ጥረት እየተደረገ ነው እንጂ በሌላ ነገር ምንም ትብብር እስካሁን ያገኘሁት ነገር የለም። ይህን ነው የሚባል ማለት ነው። ውድድር ሲሆን ግን ያው እመጣለን እታያለን። እዛ በኋላ ግን ብዙ መጦ የሚያየንም አካል የለም። ያው በግሌ ብቻ ነው እየተንቀሳቀስኩ ያለ። ለወደፊቱ ያው እንግዲህ ለእኔ ሳይሆን ለሚመጡ ህጻናቶች፣ አሁን ለምሳሌ እኛ ሳይንስ ማዕከል አለን። ከዛ ሳይንስ ማዕከል ቢያንስ እንኳን መብራት ቢገባልን ኤሌክትሪክ፣ አሁን ትራንስፎርመር ታዟል እስካሁን አልገባም። ወደ ሁለት አመት አካባቢ እኛ የምንሰራው እንግዲህ ትልቅ ሳይንስ ማዕከል ነው። ከጎረቤት ኤሌክትሪክ ከግለሰብ ተስቦ ነው እየተጠቀመ ያለ። እንደዚህ አይነት ነገሮች ትኩረት ቢደረግባቸው። አሁን ያለው ነገር ጥሩ ነው፣ አመለካከቱ ተቀይሯል፣ ብዙ ነገር አለ። ግን ቢያንስ እንኳን እንደዚህ መጣው ሰዎቹ ከውጭ ሀገር ድረስ መጣው የከፈቱት በብዙ ሚሊዮን ብር የተከፈተ ትልቅ ሳይንስ ሴንተር ኤሌክትሪክ ኃይል ቢገባለት እና ህጻናቶችን ከአሁኑ መሰረት ማስያዝ ከልጅነታቸው። እኔ አሁን ከልጅነቴ መሰረት ስለያዝኩ ነው አሁን ላይ ገና አሁን የመጀመሪያ ዓመት ተማሪ ነኝ ዩኒቨርሲቲ፣ አሁን ላይ ትልቅ ነገር እየሰራ ያለሁት። ስለዚህ ከልጅነታቸው እንደኔ